ጤና ይስጥልን ተመልካቾቻችን፣ ከፕራይም ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ አባተ ነኝ፣ አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያዩ። አቶ ደመቀ ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት መንግስት ለሰላም ያለውን ቁርጠኝነት ገልጸዋል። ልዩ መልእክተኛው በበኩላቸው አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ውይይት ድጋፏን አጠናክራ ትቀጥላለች ብለዋል። በውይይታቸው ረዥም ጊዜ ያስቆጠረው የኢትዮጵያና አሜሪካ የሁለትዮሽ ግንኙነት ይበልጥ አጠናክሮ ለመቀጠል መስማማታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ያደረሰ መረጃ ያመለክታል። በአዲስ አበባ ከተማ አስተዳደር በአንደኛው ሩብ ዓመት በተከናወኑ በርካታ ተግባራት ውጤታማ ስራ መሰራቱን ከንቲባ አዳነች አቤቤ ገለጹ። ሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ዛሬ ተካሂዷል። ጫልቺሳ ገመዳ ተጨማሪ ዘገባ አለው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የከተማዋን የ2015 አንደኛ ሩብ ዓመት ባቀረቡት ሪፖርት የክረምት በጎ ፍቃድ፣ የአረንጓዴ አሻራ፣ ታላላቅ በዓላት በሰላም መከበራቸውን በበጎ ጎን አንስተዋል። ከንቲባዋ ይህን የተናገሩት ሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት አንደኛ መደበኛ ጉባኤ እያካሄዱ ባሉበት ወቅት ነው። በእነዚህ በዓላት ወቅትም መዲናዋ የሁከት ከተማ ለማድረግ ሲሰሩ የነበሩ 3300 ተጠርጣሪዎች እና በርካታ መሳሪያዎች በቁጥጥር ስር መዋል ቃላቸውን ያነሱት ከንቲባዋ የህዝቡ ሰላም ለማስከበር ተጋድሎ ላደረጉ የተለያዩ የጸጥታ ኃይላት ምስጋና አቅርበዋል። ከዚህ በፊት በጋራ መኖሪያ ቤቶች የዕጣ አወጣጥ ላይ ያጋጠሙ ችግሮችን በመፍታት ጥንቃቄ የተሞላበት የዕጣ አወጣጥ ስርዓት በመከተል ለባለ እድለኞች ዕጣ የሚወጣበት ሂደት በመጠናቀቅ ላይ እንደሚገኝም ጠቅሰዋል። የአዲስ አበባ ከተማ አስተዳደር የሀገርን ህልውና ለማስጠበቅ መስዋዕትነት እየከፈሉ ለሚገኙ የመከላከያ ሰራዊት በአይነትና በጥሬ ገንዘብ በድምሩ 486 ሚሊዮን ብር ድጋፍ ማድረጉን ገልጿል። ከዚህ ባሻገር ለረጅም ጊዜ ጥያቄ የነበረው የአዲስ አበባና የኦሮሚያ ወሰን መከለልን በተመለከተ ህገ መንግስቱ ማዕከል ባደረገና በከተማዋ የአስተዳደር ወሰን ቻርተር መሰረት በሰላማዊ መንገድ እልባት በመስጠት ስኬታማ ማድረግ ተችሏል ብለዋል። የኑሮ ውድነቱ እየጎዳው የሚገኘው የህብረተሰብ ክፍል ተጠቃሚ ለማድረግ በበጎ ፈቃደኞችና በባለ ሀብቶች 25 የዳቦ ፋብሪካዎችን ጨምሮ አዳዲስ 60 ፕሮጀክቶች ግንባታ መጠናቀቁን ገልጸዋል። በ103 ቦታዎች የእሁድ ገበያዎች እንዲመቻቹ በማድረግ የኑሮ ውድነት ጫናን ለማቃለል የሚያስችል ስራዎች መሰራታቸውንም ጠቁመዋል። ከ1.7 ቢሊዮን ብር በላይ ሀብት በማሰባሰብ የ4628 አቅመ ደካሞችና የሀገር ባለውለታዎች የመኖሪያ ቤት በማደስ ከ23140 በላይ የሆኑ የቤተሰብን ችግር መፍታት መቻሉንም ተናግረዋል። በተመሳሳይ የከተማዋን የትራንስፖርት ችግር ለመቅረፍ አዳዲስ ባሶች ተገዝተው የተጨመሩ ሲሆን በቀጣይም 200 ባሶችን ለመግዛት በሂደት ላይ መሆናቸውን አመልክተዋል። በመልካም አስተዳደር ረገድ በሌብነትና በብልሹ አሰራር የተጠረጠሩ 163 ግለሰቦች በቁጥጥር ስር መዋላቸውን አብራርተዋል። የምክር ቤቱ አባላትም በቀረበው ሪፖርት ላይ ጥያቄና አስተያየት በመስጠት የተወያዩበት ሲሆን በመጨረሻም የአዲስ አበባ ከተማ ምክር ቤት የተለያዩ ሹመቶችን አጽድቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ እጩዎችን ባቀረቡት መሰረት ዶክተር ቀና ያደታ የአዲስ አበባ ከተማ የመሬት ልማት ማናጅመንት ቢሮ ኃላፊ፣ አቶ ምትኩ አስመረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ወይዘሮ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ ወይዘሮ ሀቢባ ስራጅ ቴክኒክ ሙያና ስልጠና ቢሮ ኃላፊ፣ ዶክተር ጀማሉ ጀንበር የህዝብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር፣ አቶ ጀማል ረዲ ጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ ከንቲባ አዳነች አቤቤ ለከተማዋ ምክር ቤት ያቀረቡ ሲሆን ምክር ቤቱ የስራ ኃላፊዎችን ሹመት አጽድቋል። ተሿሚዎቹም በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። የ12ኛ ክፍል የተፈጥሮ ሳይንስ ተፈታኞች ከነገ ጀምሮ ወደ ተመደቡበት ዩኒቨርሲቲ ይገባሉ። በሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና የተፈጥሮ ሳይንስ ተፈታኝ ተማሪዎች ከነገ ጀምሮ ወደ ተመደቡበት ማዕከላት ወይም ዩኒቨርሲቲዎች እንደሚገቡ የትምህርት ሚኒስቴር አስታውቋል። በመጀመሪያው ዙር የ12ኛ ክፍል ብሔራዊ ፈተና የወሰዱ የማህበራዊ ሳይንስ ተማሪዎች ከመስከረም 30 ቀን እስከ ጥቅምት 2 ቀን 2015 ዓ.ም በተመደቡበት ዩኒቨርሲቲዎች በመገኘት መፈተናቸው ይታወሳል።
አዲስ በተመረቀው የሳይንስ ሙዚየም የተዘጋጀው የቴክኖሎጂ አውደር እይ ለኢትዮጵያ የሳይንስና የቴክኖሎጂ እድገት ፋይዳው ትልቅ መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ዶክተር ፍጹም ከሚኒስትር መስሪያ ቤቱ ሰራተኞችና ከተጠሪ ተቋማት ጋር በመሆን የሳይንስ ሙዚየምን ጎብኝተዋል። ረዴት ታደሰ ያዘጋጀችውን ዘገባ ቁም ነገር ተስፋዬ እንደሚከተለው ያቀርባል። አዲስ በተመረቀው የሳይንስ ሙዚየም የተዘጋጀው ቴክኖሎጂ አውደር እይ ለኢትዮጵያ እድገት ፋይዳው ትልቅ መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሚኒስትሩ የሳይንስ ሙዚየም ዓለም የደረሰበትን ቴክኖሎጂ ለህቀት የሚመጥነው ነው የተገነባ ሲሆን ለኢትዮጵያ ብሎም ለአፍሪካ የቴክኖሎጂ እድገት ትልቅ መሰረት የሚጥል መሆኑን ተናግረዋል። ኢትዮጵያ በሳይንስ ፈጠራ ተወዳዳሪና ተጠቃሚ ለማድረግ ፋይዳው የጎላ መሆኑንም ገልጸዋል። ዲጂታል ኢትዮጵያ 2025 የሚባል ስትራቴጂ አላት። ያን ስትራቴጂ ለማሳካት አንዱ መሰረት ካለበት ነገር ውስጥ አንዱ ይሄ ነው። በሳይንስ እና በቴክኖሎጂ በዚህ ዘርፍ ያሉንን አቅሞች መቃቅሞች ወጥቶ የሚታዩበት እዛ ላይ ሌሎች አቅሞችም የሚጨመሩበት የሰራናቸውን ስራዎች በዚህ መልኩ ዲስፕሌይ ልናደርግ የምንችልበት አቅም መፈጠሩ በጣም ጥሩ ነው። ወደፊትም ለሚሰሩ ሰዎች እድል የሚሰጥ ነው። እዚህ ጋር የቀረቡ ነገሮች ለምሳሌ በግብርናው ዘርፍ እንደ ሀገር ያስቀመጥናቸውን ምርትና ምርታማነትን የመጨመር የኢኮኖሚ እድገትን የማምጣት የምግብ ነው ሴኩሪቲን የማሳካት እቅዶችን በጣም በትልቁ ሊደግፉ የሚችሉ ነገሮች አይተናል። አንዱ ለምሳሌ የአየር ሁኔታን እያየ መሬት የአፈርን ጸባይ የአየርን ጸባይ የዝናብን የመሳሰሉን አይቶ እዚህ አካባቢ የዚህ አይነት ምርት ቢመረት እዚህ አካባቢ የዚህ አይነት ማዳበሪያ ቢጨመር ከአፈሩ ጋር ተስማምቶ የተሻለ ምርታማነት ሊሰጥ ይችላል የሚለውን ለእያንዳንዱ አርብቶ አደር አርሶ አደርም ሊደርስ የሚችል መረጃ የሚሰጡ አይነት ሲስተሞች ተገንብተው አይተናል። ይሄ በጣም ትልቅ ምርታ ይሰጣል። እኛ እንደ ሀገር ያሉብንን የቆየውን የቤት ስራ በፍጥነት ማሳካት ስላለብን ለዛ ሩጫ ለዛ ፍጥነት የሚያግዙ ናቸው። ሙዚየሙ ለጥናትና ምርምር እንደሚረዳም ጠቁመዋል። እንደዚህ አይነት የልዕቀት ቦታዎች መገንባታቸው ኢትዮጵያን በዘመናዊ ዓለም ተወዳዳሪ የሚያደርግ አስደናቂ ስራ መሆኑንም ገልጸዋል። ያሉንን አቅሞች እዚህ ጋር አሁን አምጥተን አስቀምጠናል። ሰዎች እዛ ላይ ኢንቨስት ያደርጋሉ። በጣም ሀሳብ ሁሉ ጋር አለ፣ ፕሮቶታይፕ ሁሉ ጋር አለ። ይሄ ነገር በዚህ መልኩ ይሰራል። አሁን አውሮፕላን የሰራውን ልጅ ይኸው፣ ድሮን የሰራውን ልጅ ይኸው። ያለውን ነገር ተጠቅሞ ለቃቅሞ ቤተሰብ አስቸግሮ ነው የሰራው እና ይሄን ግን እንዲሆኖ ሲመጣ አሁን ኢንቨስት የሚያደርግ ሰው ኢንቨስት ያደርግበታል፣ አለምንም ጥርጥር፣ መንግስትም ይሁን ሌላ አካል ማለት ነው። ስለዚህ በጣም ነው የእኛን ሀገር ቀዳሚ የሚያደርጋት። በተለይ ከአፍሪካ ከጎረቤቶቻችን አይ ቲንክ ጥሩ ምሳሌ መሆን የምንችል ይመስለኛል። በሳይንስና ቴክኖሎጂ የላቀች ሀገር ለመገንባት ለሚደረገው ጥረት የሚያግዝ መሆኑን ገልጸው በተለይም በጤናው ዘርፍ ፋይዳው የጎላ ነው ሲሉ ሚኒስትሯ ተናግረዋል። ጥራት ያለው የጤና አገልግሎት ተደራሽነት ለማምጣት በተለመደው መንገድ ብንሄድ ለመድረስ በጣም ብዙ ጊዜ ይወስድብናል። ይህንን ግን በተሻለ መልኩ ያሉንን ውስን ሐኪሞች ያለንን ውስን ኢንፍራስትራክቸር በመጠቀም ቤቱ ሆኖ አንድ ሐኪም በጣም ብዙ ዜጎችን ማገልገል እንዲችል ፍትሐዊነት ተደራሽነት የምንላቸውን ሊመልስ በሚችል መልኩ ለጤና የተሰሩ ሶሉሽኖች አይተናል። እንደ ሀገር ደግሞ አንድ ሀገር ያቀደችውን እቅድ በዲሲፕሊን መርታ መፈጸሙን እንድታረጋግጥ የዘመናዊ የሆነ ዲጂታል የክትትልና ግምገማ ስርዓት በተለይ ከፕላንና ልማት ሚኒስቴር ጋራ አርቲፊሻል ኢንተለጀንስ ኢንስቲትዩት በጋራ አግዞን ሲሰራልን የነበረው ነገር አንዱ ከቀረቡት ውስጥ ነው እና እንደ ሀገር በጣም ዘርፈ ብዙ በሴኩሪቲውም ቅድም አይተናል እንግዲህ ስናይ ከወታደር ጀምሮ ሌሎች የከተማን ደህንነት የሚያስጠብቁ የትራፊክን እንበል ሌሎች ወንጀለኞችን በቀላሉ ነው በቁጥጥር ስር ልናውል የምንችልባቸው አይነት በሰላም በደህንነቱ በልማቱ በሁሉም ዘርፍ የተሻለ መፈጸም እንድንችል ትልቅ እንደምታ አለው ማለት ነው። በሙዚየሙ የተመለከቷቸው ፈጠራዎች አላግባብ የሚወጡ ወጪዎችን ማስቀረት ያስችላል ያሉ ሲሆን በሙዚየሙ የተመለከቷቸው ፈጠራዎች ከዓለም አቀፍ ተቋማት ጋር በጋራ ለመስራት አመቺ ሁኔታን በመፍጠርና ስራን በማቀላጠፍ
ዘርፍ የፈጠራ ስራዎችን ለአገር እድገት ጉልህ አስተዋጽኦ እንደሚያበረክቱ ያላቾንም ነገልጿል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም በጉብኝታቸው የአርቲፊሻል ኢንተለጀንስ ቴክኖሎጂና በሌሎች ዘርፎች የጉብኝታቸው ቴክኖሎጂዎች አብረታች እንደሆኑ ተናግረዋል። ይህንንም በኢትዮጵያ ብሎም በአፍሪካ የመጀመሪያ የሆነውን የሳይንስ ሙዚየም ሁሉም ኢትዮጵያውያን እንደ አይኑ ብሌን ሊጠብቀው ይገባል ያሉት ሚኒስትሩ ሁሉም መጥቶ እንዲጎበኙ ጥሪያቸውን አስተላልፈዋል። እኔ ሁሉ ሰው መጥቶ ይሄን ቦታ እንዲጎበኘው እንደ አይኑ ብሌን እንዲንከባከበው በየቦታው ደግሞ እንደዚህ ሚኒ የዚህ አይነት ነው ልጆቻችን ሲያድጉ ዓለም የደረሰበትን አይተው ማደግ እንዲችሉ የሚረዱ ነገሮች ላይ ሰዎች እንዲያግዙ ከዛ በተጨማሪ እዚህ ውስጥ ካየናቸው ውስጥ 38 የሚሆኑት በግለሰብ ደረጃ የቀረቡ ናቸውና እነዚህን ግለሰቦች አግዘን ፋይናንስ አድርገን ለሀገራችን ልማትም ለነዚህ ሐሳብ ላላቸው ልጆች እድገትም የራሳችንን አስተዋጽኦ እንድናደርግ ነው ማለት። በሰላምና በጸጥታ ጉዳዮች ላይ የሚመክረው የጣና ፎረም ጉባኤ ቀድሞ ውይይት ዛሬ ተካሄደ። የቀድሞ ጉባኤ ውይይቶቹ የቀድሞ የዛምቢያ ፕሬዝዳንት ኬኔት ካውንዳ ለፓን አፍሪካኒዝም መጠናከር ባበረከቱት አስተዋጽኦ ላይ በሚመክር የፓናል ውይይት ነው የተጀመረው። በፓናል ውይይቱ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የኡጋንዳ ምክትል ፕሬዝዳንት ጄሲካ ሮዝ እንዲሁም ሌሎች መሪዎችና ተቋማት የስራ ኃላፊዎች ተገኝተዋል። የውይይቱን መክፈቻ ኬንያዊው ፓን አፍሪካኒስት ምሁርና የጣና ፎረም ቦርድ አባል ፕሮፌሰር ፓትሪክ ሎቾ ኦቺኖ ሉሙምባ መርተውታል። በፓናል ውይይቱ የፓን አፍሪካ ቀንቃኝ ኬኔት ካውንዳ ስራዎችን የሚዳስሱ ጽሑፎችም ቀርበዋል። የመጀመሪያውን ጽሑፍ ያቀረቡት የታሪክ ምሁሩ ዶክተር ሲሽዋ ሲሽዋ የቀድሞ የዛምቢያ ፕሬዝዳንት ኬኔት ካውንዳ ለፓን አፍሪካኒዝም ባበረከቱት አስተዋጽኦ ሁሌም ሲዘከሩ እንደሚኖር ተናግረዋል። ዛምቢያ በቅኝ ግዛት ውስጥ በወደቀችበት ወቅት በድፍረት ለነጻነት ሲታገሉ እንደነበርና ለዚህም ለእስር ተዳርገው ለሀገራቸው መስዋዕትነት መክፈላቸውን ጽሑፍ አቅራቢው ገልጸዋል። የኬኔት ካውንዳ የልጅ ልጅ ሙንዳላ ካውንዳ አያታቸው ካውንዳ መላው ዛምቢያንን በእኩል አይን የሚያዩ ለአፍሪካ አንድነት መጠናከር የተጉ መሪ እንደነበሩም በመድረኩ ላይ አንስተዋል። መንግስት ባጭር ጊዜና አነስተኛ ኪሳራ ለጦርነቱ ልባት መስጠት አለበት ሲሉ ጻፊና ፖለቲከኛ አንዳርጋቸው ጽጌ ተናገሩ። አቶ አንዳርጋቸው ጽጌ ይህን የተናገሩት ከፕራይም አዲስ መንገድ ጋር ቆይታ ባደረጉበት ወቅት ነው። ቢኪ ሰቦቃ ዝርዝሩን አዘጋጅቷል። አንጋፋ ፖለቲከኛና ጻፊ አንዳርጋቸው ጽጌ ከፕራይም አዲስ መንገድ ጋር በነበራቸው ቆይታ ላይ እንደገለጹት በአሸባሪነት የተፈረጀው ቲፒኤልኤፍ የ50 ዓመት ስነ ልቦና ይዞ ዛሬም በዛው መንገድ ሊቀጥል ይፈልጋል ያሉት አንዳርጋቸው በተወሰነ ደረጃ የታመመ ህሊና የያዙ ሰዎች ናቸው ድርጅቱን እየመሩ ያሉት ብለዋል። በአጠቃላይ በፖለቲካ መልኩ ከፍተኛ የሆነ ኢቭን በዲፕሎማሲ መልኩ አሁን የምንመለከተው ቀደም ብለው እነሱ ጉልበት አላቸው ስልጣን ሊይዙ ይችላሉ ብለው ያሰቡ የውጭ መንግስታት እንኳን ሳይቀሩ ያኔ የነበራቸውን አመለካከትና አሁን ያላቸው አመለካከት አይደለም። እና በዲፕሎማሲ መልኩ ተቀባይነት ያለው ነገር እያልሆነ እየሄደ እያለ ግን እየገፉበት ነው። ስለዚህ ይሄ የመሪዎቹ የስነ ልቦና ችግር ነው። ተደራድሮ በሰላም ጉዳዩ መፍታት ይፈልጋሉ የሚል እምነት የለኝም እኔ። ስለዚህ ኢትዮጵያን አጣብቂኝ ውስጥ ነው የጨመሩት። የኢትዮጵያ መንግስት ሰላም ይፈልጋል፣ ነገሮቹ ባጭር እንዲቋጩ ይፈልጋል፣ መደራደር ይፈልጋል። ነገር ግን ይሄንን አይነት ባህሪ የሌላቸው ሰዎች ጋር ነው የተገናኘው። ሳይወድ በግድ ይሄንን ነገር ባጭር ጊዜ ውስጥ በአነስተኛ የህዝብና የሀገር ኪሳራ ይህን ጦርነት እልባት ከመስጠት ውጪ አማራጭ እንዳይኖረው አድርገው አስቀምጠውታል። ከዚህም በተጨማሪ ድርጅቱ ከብሔር ብሔረሰቦች ጋር በእኩልነት መስራት ስለማይፈልግ ከለውጡ በኋላም ይህንን አምኖ መቀበል አልፈለገም ብለዋል። ሰሜን እዝን ባጠቁበት ሰዓት ላይ ከልባቸው ከውጭም ያሉ ደጋፊዎቻቸው እኔ እርግጠኛ ነኝ ከአሜሪካኖች ጋርም ሳይነጋገሩ የቀረ አይመስለኝም። በዛ ቦታ ላይ ያለ ከባድ መሳሪያ 80 በመቶ የሀገሪቱ ከባድ መሳሪያ ያለ ነው። ተተኳሹ በሙሉ 80 በመቶ እዛ ነው ያለው። ይህንን በእጃችን ካስገባን ሌላ ነገር አያስፈልጉ፣ ቀጥታ አስፋልት መንገዱን ይዘን በዚህ ከባድ መሳሪያ አዲስ አበባ እንገብተን አዲስ አበባ ባንኩንም ሚዲያ ተቋማትም ተቆጣጥረን ልክ መፈንቅለ መንግስት እንደተደረገው አድርገን ስልጣን ያለ ላይ ያለውን ኃይል እናወርድና በቦታው እንመጣለን የሚል በደንበኛ ያመኑበት ጉዳይ ነበር። ጦርነቱን በከፈተበት ሰዓትም የኢትዮጵያ መንግስት የተለያዩ ቴክኖሎጂዎችን ይጠቀማል የሚል ግምት አልነበራቸውም ሲሉም ገልጸዋል። አሁን ትግራይን ከሌላው የኢትዮጵያ አካል
ነጥሎ ራሱን ይቻል አገር እንፈጥራለን የሚል ሌላ ደግሞ ቅጅት ውስጥ ነው የገቡት ያሉ። ይሄንንም ማስፈጸም የሚችሉበት ሁኔታ ያለ አይመስልም። አሁን በአጠቃላይ በተከታታይ አሁን ሶስተኛ ዙር ደርሷል። በሶስት ተከታታይ ጦርነት ያስፈጁት የትግራይ ህዝብ የትግራይ ወጣት በጃቸው የነበረ ደብቀው የነበሩ መሳሪያዎችና ተተኳሾች በሙሉ በየጊዜው ያወጡ የተጠቀሙ በየጊዜው እየጠፋ ይወደመባቸው ነው። በወታደራዊ በሆነ ጉልበትም አሁን እነሱ የሚፈልጉትን አይነት ነፃ የሆነ ትግራይ መስረት የሚባል ነገር የሚችሉበት ሁኔታ ውስጥ አደርሙም ያለው። ቱሪዝም ማህበረሰብን የሚያስተሳስር የንግድና የባህል መገለጫ በመሆኑ በጥልቀት ሊሰራበት እንደሚገባ ተጠቆመ። በኦሮሚያ ክልል ፕሬዝዳንት ጽፈት ቤት አስተባባሪነት የሚዘጋጀው 25ኛው ዙር ጉሚ በለል የውይይት መድረክ እውቀት መር የቱሪዝምና ንግድ በሚል ርዕስ ተካሂዷል። ኢየሩሳሌም ሽመልስ ተከታዩን አዘጋጅታለች። በኦሮሚያ ክልል ፕሬዝዳንት ጽፈት ቤት አስተባባሪነት የሚዘጋጀው 25ኛው ዙር ጉሚ በለል የውይይት መድረክ እውቀት መር የቱሪዝም ንግድ በሚል ተካሂዷል። በውይይቱም በቱሪዝም እድገት ዘርፍ እንደ ኦሮሚያ ክልል አመርቂ ውጤት መገኘቱ ተገልጾ አሁንም በላቀ ደረጃ መሰራት እንዳለበት ተመላክቷል። የውይይቱ መነሻ ሐሳብ ያቀረቡት የኢጃ ዴቨሎፕመንት ዋና ስራ አስኪያጅ አቶ አብዩ ተሰማ የቱሪዝም ሀብትን ወደ ንግድ መቀየር ለነገ የማንልለት ነው ብለዋል። ቱሪዝም የማህበራዊ የንግድና የባህል ማሳያ ቢሆንም እኛ ግን በተሰጠን የተፈጥሮ ጸጋ በአግባቡ አልተጠቀምንም። ዘርፉም የሚያድገው ቱሪዝሙ በእውቀት መር በንግድ ስርዓት ሲመራ ብቻ ነው ሲሉ አንስተዋል። አሁን በ10 አመት መርህ የልማት እቅዱ ላይ ቱሪዝም አንዱ የእድገት ምሰሶ ተብሎ ቢቀመጥም ያን ነገር ማሳካት የምንችለው ቱሪዝምን በእውቀት መር በንግድ ስርዓት ስንመራው ብቻ ነው። ያን ለማድረግ ደግሞ መሰረታዊ የሆኑ ተግዳሮቶች አሉ። በእኛ ሀገር ውስጥ ዋናው ነገር እንዴት ነው? ከእሳቤው ይጀምራል። ከእሳቤው በመቀጠል ተቋማዊ አደረጃጀታችንስ ምን ይመስላሉ? አገልግሎት አሰጣጦቻችንስ ምን ይመስላሉ? የተለያዩ ተዋናዮች አሉና በዚህ ኢንዱስትሪ ላይ እንዴት ነው መሳለጡ ሳለ ወይ አንዱ አንዱን ያነባል ወይ? የመረጃ አደረጃጀቱስ ምን ይመስላል? እነዚህ ሁሉ ነገሮችን ስናይ በተፈጥሮ ሀብት የታደልነን ግን ከምናገኘው ገቢ አኳያና ከቱሪስቱ ፍሰት ስናየው ኢትዮጵያም ኦሮሚያም የሚገባትን እያገኘን አይደለም። ይሄን ነገር ግን መቀየር የምንችለው እውቀት መር አድርገን ነው። ኮሞዲቲ እንደ ኮሞዲቲ አድርገን ለገበያ አገልግሎትም ሊሆን ይችላል፣ የቱሪዝም ምርትም ሊሆን ይችላል፣ የተለያዩ ነገሮችን ስናቀርብ ነው። አቶ አብዩ አክለውም ከለውጥ ወዴ ታየው የቱሪዝም እንቅስቃሴ የሚበረታታ ቢሆንም እንደ ክልሉ አሁንም ከዘርፉ መገኘት ያለበት ገቢ አለመገኘቱን በመጥቀስ የቱሪዝም ዘርፉን በማጠናከር የንግድ ቀጠና ለማድረግ የሚያግዙ የመፍትሄ ነጥቦችን አንስተዋል። መጀመሪያውና ትልቁ ነገር የተቋማዊ አደረጃጀትና የህግ ማዕቀፎችን ጉዳይ ላይ የመስራት ነገር ነው። እንዴት ነው ይሄ ነገር የሚሆነው? አንደኛ እያንዳንዱ ኢትዮጵያዊ ዜጋ ቱሪዝም ለሀገር ግንባታ ከኢኮኖሚ ሪተርኑ በተጨማሪ ለሀገር ግንባታ የሚያገለግል መሆኑን አውቆ የሀገሩ አምባሳደር ሆኖ መሰለፍ መቻል አለበት። ይህን ነገር ደግሞ የምናደርገው እንዴት ነው? አሁን ያለነው አንዱ የሌላውን ክልል ወይም የራሱን ክልል መስህቦችን አናቃቸውም። ስለዚህ ይህን ነገር እንዴት ነው መሰራት ያለበት? በየትምህርት ቤቶቹ ከኤሌመንተሪ ወይም ከኬጂ ጀምሮ በየካሪኩለሞቻችን ውስጥ ይህን ነገር በማስገባት ምን ይመስላል የሀገራችንን እወቅ አይነት ነገር እያስተማረን ስንሄድ በተንቀሳቀሱ ቁጥር ደግሞ እንዴት ተደርጎ ድጋፍ ይደረግላቸዋል፣ ጥበቃ ሲደረግላቸዋል እያለን ስንሄድ ምን እየሆነ ይመጣል? መጎብኘታችን ሴቶቻችን ወይንም የምንወደው አይነት ስራ እያደረገን እንሄዳለን። ሙቭመንቱ ደግሞ በመጣ እንቅስቃሴ በመጣ ቁጥር ደግሞ ከቱሪዝም የሚገኘው ገቢም እየጨመረ ይመጣል። ሁሉም ደግሞ የሀገሩ አምባሳደር መሆን ይቀጥላል ማለት ነው። ይሄን ነገር በማድረጉ የፋይናንሱ ጉዳይ እንዴት ነው? ብዙ ሀሳብ ያላቸው ቢዝነስ ስታርታፕስ አሉ። እነዚህን ሰዎች እንዴት ነው የምናበቃቸው? የፋይናንሻል አክሰስ እንዴት ነው የሚፈጠርላቸው? የመረጃ አደረጃጀትና ፍሰት ውስጥ ምን መምሰል አለበት? የህዝቡን ግንዛቤ እንዴት መጨመር አለበት? አገልግሎት ፈላጊው ስመጣ እንዴት አድርገን ነው ፈጣን አገልግሎት መስጠት የምንችል? እነዚህ ነገሮችን የምናሻሽላቸው ከሆነ በአጭር ጊዜ ውስጥ መቀየር ይቻላል። ኢትዮጵያም ከኢንዱስትሪ የምታገኘውን ገቢ ያድጋል ብዬ ነው የማስበው። በውይይት መድረኩ በተነሳው የመወያያ ጽሑፍ ላይ ከተሳታፊዎች ሀሳብ ተነስቶ ውይይት ተደርጎበታል።
ከውጭ ምንጮች ያገኘናቸው መረጃዎች ወደ እናንተ እናደርሳለን። የተባበሩት መንግስታት ድርጅት ለ54 ታዳጊ ሀገራት የዕዳ ስረዛ እንዲደረግላቸው ጠየቀ። በተባበሩት መንግስታት ድርጅት ስር የሆነው የልማት ድርጅት ወይም UNDP በመባል የሚጠራው ተቋም የገንዘብ አበዳሪ ተቋማት ለታዳጊ ሀገራት ባበደሯቸው ብድር ዙሪያ ሪፖርት አውጥቷል። ድርጅቱ በሪፖርቱ እንዳመለከተው ለ54 የዓለማችን ታዳጊ ሀገራት የብድር ስረዛና ተጨማሪ የመክፈያ ጊዜ ወይም እፎይታ እንዲሰጣቸው ጠይቋል። የብድር ስረዛ እንዲደረግላቸው ከተጠየቁ የዓለማችን ሀገራት መካከል 25ቱ የአፍሪካ ሀገራት እንደሆኑ ተቋሙ በድረገጹ ባወጣው ሪፖርት ላይ አስታውቋል። ድርጅቱ አክሎም ለበለጸጉ ሀገራትና ለአበዳሪ ተቋማት ትንሽ ነገር ቢያደርጉ ለታዳጊ ሀገራት ግን ብዙ ጥቅሞች እንዳሉት አመላክቷል። አክቷል አበዳሪ ተቋማትና ሀገራት ለታዳጊ ሀገራት የብድር ስረዛና ፎይታ ካልሰጡ በሚሊዮን የሚቆጠሩ ዜጎች ወደ አስከፊ ድህነት ሊወርዱ እንደሚችሉም ገልጿል። እንዲሁም አበዳሪ ተቋማትና ሀገራት ብድሮቻቸውን ለድህነት ቅነሳ ስራዎች እንዲያውሉ ሊያበረታቱ ይገባል ሲልም ድርጅቱ ጥሪውን አቅርቧል። የቱርክ ፓርላማ ሐሰተኛ መረጃ በሚያሰራጩ አካላት ላይ እርምጃ ለመውሰድ የሚያስችል ህግ አጸደቀ። በፓርላማው የጸደቀው አዲስ ህግ የውሸት ዜና ወይም ሐሰተኛ መረጃን በማሰራጨት የተጠረጠሩ ግለሰቦች እስከ 3 ዓመታት የሚደርስ እስራትን እንዲቀጡ የሚያደርግ ነው። ህጉ እያንዳንዱ የተለየ ድምጽ የሚያስፈልገው 40 ማሻሻያዎችንም ያካተተ ነው ተብሏል። ህጉ ሐሰተኛ ወይም አሳሳሽ መረጃ በማሰራጨት ጥፋተኛ ሆነው በተገኙ ሰዎች ላይ የወንጀል ቅጣት የሚያስቀጣ ሲሆን በማህበራዊ ድረገጾችና የኢንተርኔት ድረገጾች አሳሳሽ መረጃን በማሰራጨት የተጠረጠሩ ተጠቃሚዎችን የግል ዝርዝሮች እንዲያስረክቡም ይጠይቃል። የተቃዋሚ ህግ አውጪዎችና የሚዲያ መብት ተሟጋቾች አዋጁ ውድቅ እንዲደረግ ቢጠይቁም የፓርላማ ብላጫ ድምጽ በድምሩ 333 መቀመጫዎች የያዙት የኤርዶዋኑ ገዢው ጀስቲስ ኤንድ ዴቨሎፕመንት ፓርቲና ናሽናል ሙቭመንት ፓርቲ አጽድቀውታል። ይሁን እንጂ የፓርላማ ውሳኔ በሀገሪቱ ዜጎች የመናገር ነጻነት ላይ ስጋት የሚፈጥር ነው በሚል እየተተቸ ነው ሲል AFP ዘግቧል። ከፕራይም ሚዲያ ወደ እናንተ የደረሱት የሰዓቱ ዜናዎች ተከታተላችኋቸው ነበር። ከዜናዎቹ ጋር ተስፋ ያባታብሪያችሁ ነበርኩ። መልካም ምሽት።